ቦታ ባለፈው አመት ምንም አልነበረው ጥበበ ዛጉዬ አማራ ሚዲያ ኮርፖሬሽን ከእንጅባራ ዩኒቨርሲቲ ጋር በየ15 ቀኑ ቅዳሜ ምሽት 1 ሰዓት ተኩልና ማክሰኞ ረፋድ ደግሞ 5 ሰዓት ተኩል ወደ እናንተ የሚደርሰው መሰናዳችን ተጀምሯል። እንዴት አላችሁ ተመልካቾቻችን? ክረምት እንዴት ይዟችኋል? እኛ የምንገኝበት ያዊ በየርሰብ አስተዳደር ሶስት ያየር ንብረቶችን ቆላማ ወይና ደጋና ደጋ ያየር ንብረት የሚስተናገዱበት ነው። አሁን የምንገኝበት የእንጅባራ ከተማ ደግሞ የክረምቱ መግባት ተከትሎ ብርዱ ትንሽ ጨመር ብሏል። እንዴት ነው የእናንተ አካባቢስ? ለማንኛውም ጥበበ ዛጉያችን ተጀምሯል። የዛሬው ዝግጅታችን ዩኒቨርሲቲዎች ከሚያሳኳቸውና ከተሰጧቸው ተልእኮዎች መካከል ሶስቱም ባንድ የሚስተናገዱበት ዝግጅት ላይ ነው ትኩረት የሚያደርገው መሰናዷችን። ማለትም ጥናትና ምርምር፣ መማር ማስተማርና የማህበረሰብ አገልግሎት። አሁን ከጀርባ የምትመለከቱት የሽቅብ ግብርናንና ሌሎች ሁለት ፕሮጀክቶች ላይ ትኩረት የሚያደርግ ነው የሚሆነው። አንደኛው የሀባብን የማላመድ ስራ፣ ሁለተኛው ደግሞ በትንሽ ቦታ የጓሮ አትክልቶችን በማምረት ኢኮኖሚውንም ከፍ ለማድረግ እንዲሁም የምግብ ዋስትናን ለማረጋገጥ በተለይ ደግሞ መቀንጨርን ለመከላከል ከሚደረጉ ስራዎች ውስጥ አንዱ የጓሮ አትክልቶችን ማልማት ነው። የዛሬው ጥበበ ዛጉዬ መሰናዷችን ሶስቱ ፕሮጀክቶች ላይ ትኩረት አድርጎ የሚመለከታቸውን አጋር አካላትና አርሶ አደሮችን የተሳተፉበት የጉብኝትና የውይይት መርሃ ግብር ነበር። እሱን በሚመለከት ወደ እናንተ የምናደርስ ነው የሚሆን። አብራችሁን ሆኑ። በአራት ኮሌጆችና 22 የትምህርት ክፍሎች የመማር ማስተማር ስራው የጀመረው እንጅባራ ዩኒቨርሲቲ ግብርናና አረንጓዴ ልማትን የልህቀት ማዕከል በማድረግ የተለያዩ ስራዎችን እያከናወነ ይገኛል። በተለይ ከህዝብ ቁጥር መጨመር ጋር ተያይዞ ቀዳሚ መፍትሄ የሚያሻው የምግብ አቅርቦት ከምጥጥን ጋር ይሆን ዘንድ ዩኒቨርሲቲው በአንክሮ ይሰራል። ወደ 37 የሚሆኑ በመምህራን የተቀረጹ የማህበረሰብ አገልግሎቶች ተሰርተዋል። እንደገና ከተቋማት የመጡ ፍላጎቶችን መሰረት ያደረጉ ደግሞ 6 የማህበረሰብ አገልግሎቶች ተሰርተዋል፣ በዚህ በ2015 ዓመተ ምህረት ማለት ነው። ስለዚህ ከነዚህ ሁሉ ስራዎች መካከል ዛሬ ወደ ማህበረሰቡ እንዲተላለፉና ውይይት እንድናደርግባቸው የተዘጋጁት 3 የማህበረሰብ አገልግሎት ፕሮጀክቶች ናቸው። እንግዲህ እንደምናውቀው በክልላችን የተመጣጠነ ምግብ የማግኘት ችግር እንዳለ መረጃዎች ያመላክታሉ። ስለዚህ የአትክልትና ፍራፍሬ ስራው እዚህ ጋር የምናየው እሱ ያንን ችግር በተወሰነ ደረጃ ሊቀርፍ ይችላል። እንዴት ነው ሊቀርፍ የሚችለው? ወደ ማህበረሰቡ ሲገባ ነው። ምንም ያልነበረው ቦታ ነው፣ በዚህ ዓመት በዚህ መልኩ ለመልማት ችሏል። በራሴና በእንጅባራ ዩኒቨርሲቲ ኮሚኒቲ ስም በዚህ ፕሮጀክት ላይ የተሳተፉትን አካላት በሙሉ ግብርና ኮሌጅን ጨምሮ ማመስገን እፈልጋለሁ። ስለዚህ በኋላ በሰፊው የምንወያይ ሆኖ አሁን ዞር ዞር ብለን በሚያሳዩን መልኩ እኔና ከእናንተ ደግሞ የምንወስደው ግብዓት ይኖረናል፣ እናንተ ደግሞ ከእኛ የምትወስዱት ትምህርት ይኖራል ብለን እናስባለን። ስለዚህ መድረኩ ይህንን ታሳቢ ያደረገ ነው። እናመሰግናለን። እንኳን በሰላም መጣችሁ። እንጅባራ ዩኒቨርሲቲ ባዘጋጀው የውይይትና ጉብኝት መርሃ ግብር የመጀመሪያው የሰርቶ ማሳያ አትክልት ስራስርና ቅመማ ቅመሞችን የያዘ ጓሮ ሲሆን አካባቢው ቀደም ሲል ምንም አይነት አገልግሎት የማይሰጥ እንደነበር ከዩኒቨርሲቲው ያገኘነው መረጃ ያመለክታል። አንዱ የትኩረት አቅጣጫ ዩኒቨርሲቲያችንም የማህበረሰብ አቀፍ ጤናና የአረንጓዴ ልማት ነውና እነዚህን ሁለቱን ያቀፈ ነው አላማው። አንደኛው አላማ የምግብ ዋስትናን ማረጋገጥ ነው። ፉድ ዳይቨርሲቲን ወይ ደግሞ የምግብ አክሰስን በሰፊው ማግኘት የምንችላቸው አዝርቶች ናቸው ማለት ነው። እነዚህ አትክልቶች ናቸው። አትክልት ስራስርና ስፓይስ ቅመማ ቅመሞች ናቸው እዚህ ጋር እየለሙ ያሉ ማለት ነው። ሁለተኛው አላማ የአካባቢውን
ጽዱና ማራኪ ወይ ደግሞ አረንጓዴ ማድረግ አላማ አለው። እንደምታዩት እንግዲህ ሳይኮሎጂካል ሪሊፍ ምንለው ወይ ደግሞ ይሄ ሳይኮሎጂካል ቴራፒ በጤናው አሁን ስናየው ደስ የሚል ነገር እናያለና ይሄ አካባቢ ቀድም ዶክተር እንዳለው ጫካ ነበር። ይሄን ጫካ መንጥረን ነው የገባነውና ይሄ ሚካድ አይደለም። ስለዚህ ይሄንን አካባቢውን የገጽታ ከመቀየር አንጻር ትልቅ ሚና አለው ማለት ነው። እንደ ዩኒቨርሲቲ በሶስተኛ ደረጃ የገቢ ምንጭም ነው። የገቢ ምንጭ ካሮት ይሸጣል። የተለያዩ እዚህ ጋር የምናያቸው አትክልትና ስራስሮች የሚሸጡ ናቸው። ከፍተኛ ዋጋ የሚያወጡ ናቸው። ስለዚህ አርሶ አደሩ ወይ ደግሞ ተጠቃሚው ማህበረሰብ እዚህ ጋር ልምድ ይወስዳል ማለት ነው። ኤክስፒሪየንስ ሸር ያደርጋል። በዋናነት አመራረቱን ነው ማሳየት የፈለግነው እዚህ፣ አመራረቱንና አጠቃቀሙን። የአትክልት ሰብሎች በአነስተኛ ጓሮ ለቤተሰብ ፍጆታ ወይም በትንሽ ጓሮ ብዙ ማምረት የሚቻልባቸው ናቸው። የጓሮ አትክልቶችን ለማምረት የተለያዩ ዘዴዎችን መጠቀም የሚቻልበት ሲሆን በቤት ጓሮ፣ በትምህርት ቤቶችና መሰል ቦታዎች በቀላሉ መተግበር ይቻላል። እዛ ጋር አሁን የጥቁር አዝሙድ አለ፣ ሰናፍጭ አለ፣ አብሽ አለ፣ እንዲሁም ድንብላል አለ። ምን ያህል ፐርፎርም አድርገዋል እንግዲህ በተግባር እዛ ጋር የምናያቸው። እዚህ ጋር ምናልባት ለማየት ያህል እንጆሪ ናቸው እነዚህ፣ እንዲሁ ለሰርቶ ማሳያ። እነዚህ ቅመማ ቅመሞች ናቸው ከላይ እስከታች። ሁለተኛው የጉብኝት አካል የሆነው ቨርቲካል ፋርሚንግ ወይም ምሁራኑ ሽቅብ ግብርና ያሉት የእንጅባር ዩኒቨርሲቲ የሰርቶ ማሳያ ፕሮጀክት ነው። ይህ ፕሮጀክት ከህዝብ ቁጥር መጨመር ጋር ተያይዞ እየተከሰተ ያለውን የመሬት ጥበት መፍትሄ አመላካች ነው። በአብዛኛው ከተሞች ጠባብ የሆኑ ለጥቅም የማይሰጡ የባከኑ መሬቶች ይስተዋላሉ፣ በየጓሮው እንደዚሁም ደግሞ በመንግስትም ይዞታዎች ላይ በግለሰብ ይዞታዎች ላይ ማለት ነው። ስለዚህ እነዚህን ጠባብ ናቸው ብለን መሬት የለም ብለን እንዳንቀመጥ እንደዚህ አይነት ግንባታዎችን በመገንባት ከተለያዩ ቁሳቁሶች እንዲሁም ደግሞ ያገለገሉ እቃዎችን በመጠቀም ወደ ላይ በመደርደር በትንሽ መሬት ላይ እንግዲህ እንደምታዩት መሬቱን ጨምሮ አራት ደረጃ ነው ያለው ማለት ነው። ስለዚህ ከዚህ አራት ደረጃ በርካታ ብዙ ምርት በማምረት እንግዲህ አንደኛ ራስን በምግብ የመቻል እቅድን ማሳካት ይቻላል። በሁለተኛ ደግሞ ለገበያ አቅርቦት ሊሆኑ የሚችሉ እጽዋትን በማልማትና በመሸጥ ገቢ ማግኘት ይቻላል። ከዚያ ባለፈ ደግሞ ምንድነው ሌላኛው ጥቅሙ አካባቢን በምታዩት መንገድ እንግዲህ ያሳምራል ማለት ነው። እዚያው እንደ መዝናኛም ሊያገለግል ይችላል። ስናየው እንደዚሁ የአካባቢውን የመሬት አቀማመጥ በቀላሉ ይቀይራል። ይህ አካባቢ በጣም ተዳፋታማ መሬት ነው እንደምታዩት ማለት ነው። ስለዚህ አንዱ ጥቅሙ ምንድነው ተዳፋታማ መሬቶችም ለእንደዚህ አይነት አገልግሎት ሊውሉ እንደሚችሉ ያሳያል ማለት ነው። ምክንያቱም አፈር ከሌላ ቦታ ነው የሚመጣው። እዚህ አካባቢ ከፍተኛ ዝናብ ስላለ አብዛኛው መሬቱ የታጠበ በመሆኑ የአፈር አሲዲቲ ችግር አለ። ስለዚህ ይህን ለመቅረፍ ምንድን ነው ኮምፖስት ነው የተጠቀመ። የአካባቢው ምርት የሆነው የቀርከሃ እንጨት በተግባር ጥቅም ላይ ውሎ የሚታይበት የእንጅባር ዩኒቨርሲቲ ሰርቶ ማሳያ 16 አይነት ዝርያዎችን የያዘ ነው። ቀርከሃ እንግዲህ በስፋት ጥቅም ላይ የሚውለው ከዚህ በፊት የተለያዩ ፈርኒቸሮችን ለመገንባት ነው። እንግዲህ ጠረጴዛ፣ ወንበር፣ ሌሎች የመሳሰሉት በሀገራችን ቀርከሃን በስፋት የመጠቀም ልምዱ አናሳ ነው ማለት ነው። ግን ያደጉ ሀገሮች ልምድ እንደሚያሳየው ምንድን ነው ቀርከሃ ብዙ ጥቅሞች እንዳሉት እናያለን ማለት ነው። ስለዚህ ምንድን ነው ከዚህ ቀደም ከነበረው የቀርከሃ ጥቅም በተጨማሪ ለእርሻ አገልግሎት በእንደዚህ አይነት መልኩ ግንባታ በመገንባት ስለምንጠቀመው ቀርከሃን አንደኛ የቀርከሃን ዋጋ ይጨምራል ማለት ነው። ስለዚህ ቀርከሃ የሚያመርቱ አካላት ይህንን በቀላሉ በመሸጥ የስራ እድል ይፈጥራል። ከዛ ባለፈ ደግሞ ቀርከሃን የሚሰሩ አናጺዎችም ቀደም ከነበረው የቀርከሃ ጥቅም በተጨማሪ ለእርሻ አገልግሎት ሲውል ወደ ከተማ እንግዲህ ስናስፋፋ ይህንን የከተማ ነዋሪዎች እየገነቡ በቀላሉ ቀርከሃ እንግዲህ ብዙም ውድ የሚባል አይደለም መስራት የሚቻልበት እድል እንዳለ የሚያሳይ ነው። ይሄኛው በዚህኛው ጎን የምታዩት ከብረትና ከቀርከሃ የተዳቀለ ተሸካሚ ነው፣ ወይም ደግሞ በእንግሊዝኛ ፕላትፎርም ነው የሚባለው። ያኛው በስተቀኝ በኩል ያለው ደግሞ ሙሉ በሙሉ ከቀርከሃ የተሰራ ነው። ስለዚህ ይህን ያደረግንበት ምክንያት ምንድን ነው? አቅም ያለው ሰው ብረትን ቢጠቀም ይሄ ብረቱ በጣም ለረጅም ዓመት ስለሚቆይ ቀርከሃው እየታደሰ ለረጅም ዓመት ሊያገለግል ይችላል። በግቢ ውስጥም ቋሚ ሰርቶ ማሳያ ሆኖ
ለረጅም ጊዜ የሚቆይበት እድል አለ ማለት ነው። ያው የዩኒቨርሲቲው ሲምቦሉ ነው ሊቆይ ይችላል። ይሄ ሽቅብ ግብርናው በአብዛኛው በሀገራችን የተለመደ አይደለም። ነገር ግን በሩቅ ምስራቅ አገሮች አካባቢ ይሄ ቴክኖሎጂ ይታወቃል። እኛ ወደዚህ አመጣን ብዙውን ነገር አዳፕት አድርገናል በራሳችን። ለምሳሌ እንደምታዩት ብረትና ቀርቀሃን እዚህ ጋር ቀላቅለን ተጠቅመናል። ቀርቀሃ እኛ አካባቢ በስፋት በርካሽነቱ በዋጋውም የሚታወቅ ነው፣ በስፋትም ይበቅላል። ስለዚህ ይሄንን ምርት ወደዚህ ማዋል ይቻላል ብለን ቴክኖሎጂውን ወደዚህ አዳፕት የማድረግ ስራ ሁሉ እየተሰራ ነው ያለው። ይሄን አድርገናል። ቀርቀሃ ደግሞ ብቻውን ያለ ብረትም የተሰራበት ፕላትፎርም እዚህ ጋር አለ። ስለዚህ ይሄንን እዚህ እንጅባራ ዩኒቨርሲቲ ውስጥ ሞክረ ነው እንደ መማሪያም አድርገ ነው ማለት ነው። ተማሪዎች ይማሩበታል፣ መምራን ይመራመሩበታል። ስለዚህ ኔክስት ላይ ወደ ከተሞች ይዘን መግባት እንፈልጋለን። ግቦቹ አረንጓዴ አካባቢ መፍጠር፣ የሥራ ዕድል ፈጠራና የምግብ ዋስትናን ማረጋገጥ የሆነው ሽቅብ ግብርና የሌሎች ሀገራት ልምድ እንደሚያስረዳው የግንባታ ጣሪያዎችን ጨምሮ ማራኪ በሆነ መንገድ የጓሮ አትክልቶችን ለቤት ውስጥ ፍጆታም ሆነ ግብይት ማዋል የሚቻልበት ነው። እንደኛ ሀገር ደግሞ ከልብስ ማስጫነት ጀምሮ የምናባክናቸው ቦታዎች ከምንጠቀምባቸው ይልቃሉ። እንጅባራ ዩኒቨርሲቲ ለየት የሚያደርገው ግን ምንድነው? በስፋት በፕሮጀክት ደረጃ የተለያየ ስልት በመጠቀም የተለያየ ክሬቲቪቲ ፈጠራዎችን በመጠቀም የተሰራ ስለሆነ በዚህ በኩል እንግዲህ ዩኒቨርሲቲውም ያደረገውን አስተዋጽኦ በዚህ አጋጣሚ ማመስገን ወዳለሁኝ። ከተሞች አካባቢ ይሄንን ቴክኖሎጂ አፕላይ በማድረግ ሰው በጣም ኦርጋኒክ የሆነ አትክልት በዚህ ቨርቲካል ፋርሚንግ አምርቶ ለራሱ መመገብ ይችላል፣ ወደ ገበያም ማውጣት ይችላል። ስለዚህ ኢኮኖሚውን መደገፍ የሚችልበት መልካም የሆነ ቴክኖሎጂ ነው። ስለዚህ ይሄንን ስራ ስንሰራ ወደ ማህበረሰቡ ይዘን መግባት እንደምንችል እኛም ተምረንበታል። ትላንትና በዚህ ውይይት መድረክም እና በጉብኝቱም ስቴክሆልደሮችን አስተምረንበታል ብለን እናስባለን። ስንሰራም ደግሞ እዚህ የኛ ተማሪዎች በተግባር ይሄን ማድረግ እንደሚቻል እየሰሩ ተምረውበታል። በሁለቱም እዚህ ግቢ ላይ ባሉት በቬጅቴብል ጋርደኑና በዚህ በቨርቲካል ፋርሚንጉ ማለት ነው። እና ይሄን ቴክኖሎጂ ወደ ከተማው ኔክስት ይር ላይ ጀምረን እናስተላልፋለን ብለን እናስባለን። $1.3 ሚሊዮን ብር ወጪ የተደረገበት ይህ ፕሮጀክት ከግቢው በተሰበሰቡ ከአገልግሎት ውጭ የሆኑ ቁሳቁሶች በመጠቀም ዘርፈ ብዙ ፋይዳዎችን መስጠት ያስችላል። ምግብ ቤት እነዚህ ቢጫ ጀሪካኖች የምታዩቸው ከምግብ ቤት ከካፌ ተሰበሰቡ ናቸው። ይሄ የምታዩት የተጋደመው ፒቢሲ ይባላል። የቱቦ ነው፣ የውሃ አገልግሎት ላይ የዋለ ነው። እሱን አምጥተን በእንደዚህ አይነት መንገድ እንጆሪ፣ የፈረንጅ እንጆሪ ነው ይሄ፣ እሱን ተክለንበታል ማለት ነው። እነኚህ የመኪና ጎማዎች አብዛኞቹ ግቢ ላይ የወዳደቁ ነበሩ። ግቢ ላይ የወዳደቁ ከመሆናቸውም ባለፈ እንግዲህ ያው የግቢውን የማቆሸሽ እንትን ነበረ፣ ስቶር ላይም የተቀመጡ ነበሩ። ስለዚህ አብዛኛው በከተማ ስንመለከት ጎማዎች ያው ይቃጠላሉ፣ የተለያየ አይነት አገልግሎት አይሰጡም፣ ተከምረው ወድቀው የልብስ ማጠቢያ ምናምን እየሆኑ ነው የምናይ። ስለዚህ አፈር በመሙላት የጫካ አፈር ኮምፖስት በማድረግ የመኪና ጎማውን በእንደዚህ አይነት መንገድ ቆርጠን እንግዲህ አንዱ የመኪና ጎማ ላይ ስንት ጥቅል ጎመን እንዳለ ያው የሚታይ ነው ማለት ነው። እዚህ ፕሮጀክት ውስጥ የሚወድቅ ነገር የለም። በጣም ብዙ ወጣቶች እዚህ ቦታ ላይ ነበሩ ስራ ሲሰሩ። እንዲሁ ዝም ብሎ አሁን እንደምናየው የበቀለ ነገር አይደለም። ያ ትልቅ ነገር ነው። ስለዚህ የስራ እድል ፈጥረናል፣ ዜጎቹ ተጠቃሚ ሆነዋል ማለት ነው። ሌላው ነገር እዚህ ጋር የምታዩቸው ኮንቴነሮችን ስታዩ አብዛኞቹ አገልግሎት የሰጡ ቁሳቁሶችን መልሰን ነው የተጠቀም ነው። ወጪ ቆጣቢም ነው። ከወጪ ቆጣቢነቱ ባሻገር ደግሞ እነዚህ የወዳደቁ የነበሩ የፕላስቲክ እቃዎች ተሰብስበው የአካባቢ ብክለትንም መከላከል ችለናል። ሌላኛውና ሶስተኛው የእንጅባራ ዩኒቨርሲቲ የሰርቶ ማሳያ ፕሮጀክት አካል ሀብሀብን
የማስተዋወቅና ና የማላመድ ስራ ሲሆን ሀብሀብ 6% ስኳርና 92% ክብደት ደግሞ ውሃን የሚይዝ ካንሰርን መከላከልን ጨምሮ በርካታ የጤና በረከቶች ያሉት ምርት ሲሆን ለመጀመሪያ ጊዜ እንደ ኢትዮጵያ የተዋወቀው በኦሮሚያ ክልል ምስራቅ ሸዋ ዞን ነው። እንጅባራ ዩኒቨርሲቲ የሀብሀብ ምርትን በሶስት ወረዳዎች እየሰራ ይገኛል። ቆላማ አካባቢዎች ላይ ነው ሀብሀብ ያመረትን የምንገኘው። ዚገም ጃዊና ጓንጓ ወረዳዎች ላይ እያንዳንዳቸው ሁለት የሰርቶ ማሳያ ቦታዎች ላይ ስራውን ሰርተናል። እንግዲህ በሰራነው ስራና እኛ በወሰድነው መረጃ መሰረት እነዚህ የሞከርናቸው ቦታዎች ላይ በጣም ውጤታማ እንደሆነና ሌላ ያልተሞከረባቸው ቦታዎች ላይ እንደና የጓጉሳ እነ ዳንግላ ሞቃታማ አካባቢዎች ላይ ማስፋት እንደሚቻልና አጎራባች ዞኖች ወረዳዎች እነ ሽንዲ ፍኖተ ሰላም ቡሬ ድረስ መውሰድ እንደምንችል ፕሮሚሲንግ የሆነ እንትን አይተናል። ውጤት ሊያመጣ እንደሚችል ሀብሀብ የሞቃታማ ሰብል ሲሆን ዘርፈ ብዙ ጥቅም ያለውና በአጭር ጊዜ የአርሶ አደሩን ህይወት የመቀየር አቅም አለው። ሀብሀብ በተፈጥሮ ከትንሽ መሬት ብዙ ምርት መስጠት የሚችል ነው። የተሰራ ጥናት አለ። ጥናት ላይ ተመስርተን አማራ ክልል ከ400 እስከ 677 ኩንታል ድረስ ምርት መስጠት እንደሚችል አጥኚዎች ይፋ አድርገዋል። በዛ ጥናት መሰረት ትንሹ 400 ኩንታል በሄክታር መስጠት እንደሚችል መረጃ ወስደናል። ስለዚህ 400 ኩንታል ማግኘት ከቻልን እንግዲህ ሽንኩርት ጋርና ቲማቲም ጋር ሞቃታማ አካባቢ የሚመረቱ ሰብሎች ጋር ስናወዳድረው በጣም እጥፍ ምርት መስጠት ነው የሚችለው። የቲማቲምን 6 እጥፍ ምርት መስጠት ይችላል። የቀይ ሽንኩርትን 3 እጥፍ ምርት መስጠት ይችላል። በኢኮኖሚክ ቫሊዩም ከነዛ ጋር ስናነጻጽር ኮስት ቤኔፊት አናላይሲስ ስንሰራ ከቲማቲምና ከቀይ ሽንኩርት የ1.2 ሚሊዮን ብር ልዩነት እናገኛለን። በአንድ ሄክታር መሬት ውስጥ ላይ ተመሳሳይ ሄክታር ላይ ሽንኩርት የምናመርትበት ቦታ ላይ ሀብሀብን ባለማምረታችን 1.2 ሚሊዮን ብር አጠናል ማለት ነው። ቲማቲም በማምረታችን ሀብሀብ የምናመርትበት የነበረ ቦታ ላይ 1.2 ሚሊዮን ብር አጠናል ማለት ነው። ይህን ያህል ሰፊ ልዩነት ያለው እንትን ነው። ያው ማርኬቱ ነው እኛ ጋር አሁን ቻሌንጅ ሊሆን የሚችለው። እሱን የገበያውን ሁኔታ እንግዲህ ቀስ እያልን እየተነጋገርን ፕሮሞሽን እየሰራን ይለመዳል የሚል እንትን አለ። በእርግጥ ይፈልጉታል፣ ግሮሰሪዎች ይፈልጉታል፣ ጁስ ቤቶች ይፈልጉታል። ከፍተኛ የሆነ ፍላጎት አለ ከተሞች አካባቢ። ቀጣይ ለአርሶ አደሮቻችንም ስናወርደው በጋ ላይ ምንም አይነት ዝናብ በማይኖርበት ሁኔታ አውርደን ተጠቃሚ የሚሆኑበት እንትን ተምረንበታል። ሁለተኛው ነገር ምን አይነት አፈርም በተጨባጭ ሊሆነው እንደሚችል እሱን እኛ ሌሰን ወስደንበታል ወይም ተምረንበታል ማለት ነው። አርሶ አደሮች ራሱ ደስተኞች ናቸው። ከዚህ በፊት አያውቁትም እዛው ያመረትነው ቦታ ላይ የቆረጥነ ስናብላቸው በጣም ነው የወደዱት። ወይራ ቶሳ ምናምን የመሳሰሉ እዛ አካባቢ ችግኞች አሉ። ይሄንን አይተን እንወጣለን አሁን ማለት ነው። ግብርናና አረንጓዴ ልማትን የልቀት ማዕከል አድርጎ እየተጋ የሚገኘው ታዳጊው የእንጅባራ ዩኒቨርሲቲ ከጉብኝት መልስ ከአጋር አካላት ጋር ውይይት ተደርጓል። በውይይትና ጉብኝት መርሃ ግብሩ ትልቅ ልምድ እየተገኘበት እንደሆነ በሚመለከታቸው አካላት ተገልጿል። ዛሬ በጉብኝቱ ላይ ያየነው በጣም ለትውልድ የሚተላለፍ አዲስ ነገር ነው። በጣም ጥሩና ጥሩ የሆነ ከትንሽ መሬት ብዙ ምርት ለማግኘት የሚቻለውን የአዝሪት የተለያዩ ነገሮችን ለህብረተሰቡ እኛ ወስደን አሳትፈን እንደገና ህብረተሰቡ ደግሞ የዚህን ዩኒቨርሲቲ ተሞክሮ ህብረተሰቡ እንዲወስድ ለማድረግ ያየነው ሁኔታ ነው ያለ። ስለዚህ በቀጣይም ቢሆን ይህ ዩኒቨርሲቲ እንደዚሁ ህብረተሰቡን ያላዩትን እያመጣ እያሳየ ህብረተሰቡ ከትንሽ መሬት ብዙ ምርት ለማምረት እንዲችል ተሞክሮ ቢያደርግ ጥሩ ነው የሚል ሀሳብ ነው ያለኝ። አባት ለልጅ እውቀት እንደሚያስወርሰው እኛ የዩኒቨርሲቲ ደግሞ ለእኛ እውቀት አስወርሶናል። እኛ ደግሞ ለሌላው ትውልድ ለእኛ ለልጆቻችን ጥሩ እውቀትና ጥሩ ስሜትን ለማስተማር እንችላለን። ሀብሀብ የሚባለውን አትክልት ደግሞ አይተን ማናውቀው እንዳለ በልተናል። በጣም ጥሩ ነው። ሌላ የተለያየ ነገሮችን በዚህ ባጭሩ የተመሰረተበት ቅርብ ስለሆነ ይህ እንዲህ ያለ ተሞክሮ ያሳየ ዩኒቨርሲቲ ለቀጣይስ ምን ያክል ያሳያል ይሆን? እንድንጠቀም አላማችንና ሌናችን አለ ብዬ አስባለሁ።
በሰላታም በቀይስርም በካሮት በዚህም የቦታ ጥበብተንም አልጋ ሰርቶ በትንሽ መሬት ላይ አይላንድ በየመስኩ ተጥሎ መራገጫ ተፍተሳለ ይሄን አይነት ስራ ይዞ ለአርሶ አደር ተቃሚ መሆኑን እርግጥ እስካሁን አላወቅንም። ዛሬ ካየነ ግን በጣም የተሻሻለ አይላንዱን ሰብስበን በስራ ላይ ለማዋል እናስባለን። አልጋ እንጨት አለን። አልጋ ሰርተን እኛ በእኛ ያው ሌላ ጉልበት ማያስፈልግ የኛ ጉልበት የራሳችን ነው። እኛ ሰርተን ለመጠቀም አሁን ከዛሬ ቀን ጀምሬ አሁን እኔ ያው ሰኔ ነው በሰኔ የሚተከሉትን አዝመራዎችን መትከልና ማፍላት ፈልጋለሁ። እንጅባራ ዩኒቨርሲቲ ከመማር ባስተማሩ ባሻገር በብዙ ዘርፍ በግብርናው ዘርፍ በምርምሩ ላይም እየተሳተፈ ነው ያለው። አዳዲስ ቴክኖሎጂዎችንም እንዲሁም ደግሞ የማላመድና የማስፋፋት ስራዎችንም እንድንሰራ ከፍተኛ የሆነ ገዛ እያደረገ ያለበት ሁኔታ ነው ያለ። ዛሬ ያየነው በሶስቱ ዘርፍ በአትክልትና ፍራፍሬ፣ በደን ሀብት ልማትና በእንስሳት መኖ እየሰራ ያለውን ስራ ማየት ችለናል ማለት ነው። በተለይ ምርትን እንግዲህ አሁን ያለውን የኢትዮጵያ ሕዝብ ቀልቦ ለማደርና በልቶ እንዲያድር ለማድረግ ከተፈለገ የምርት ጭማሪ ያስፈልጋል ማለት ነው። የምርት ጭማሪው ደግሞ የመጀመሪያው አዳዲስ መሬቶችን ወደ እርሻ ማስገባት ነው። ከዚህ ውስጥ አዳዲስ መሬቶችን ወደ እርሻ ለማስገባት ስንሞክር አሁን ላይ ያን ያህል ድረስ አክሰስ የሆነ መሬት ላናገኝ እንችላለን። ነገር ግን ወደ ላይ ወይ ደግሞ ቨርቲካል ፋርሚንግ ሲስተም የሚባለውን እየተገበር ነው ከሄድነን የምግብ ዋስትናችን እያረጋገጥን እንሄዳለን ማለት ነው። ስለዚህ ዛሬ እንጅባራ ዩኒቨርሲቲ በወረቀት ላይ ስናይ የነበርነውን ወይም ደግሞ በአንድም በተለያየም ነገር በሚዲያ ስናይ የነበርነውን ዛሬ በተግባር እያሳየን ነው ያለ ነው ማለት ነው። እያሳየ ያለው ደግሞ አንደኛ በጣም የወዳደቁ ቁሳቁሶችን ወደ ተግባር አስገብቶ የአትክልትና ፍራፍሬ እንድናመርትበት ወይም ደግሞ እንድናለማበት የማድረግ ስራዎችን ነው የሰራው። ሁለተኛ ከአካባቢ የሚገኘውን የቅርቀሃ ምርትን አልጋ እንድንሰራበትና ወደ ላይ አፈር ጨምረንበት የግብርና ምርትን እንድንጨምርና ማህበረሰቡ የምግብ ዋስትናው እንዲያረጋግጥ የማድረግ ስራዎችን ነው ዛሬ ያየ ነው ማለት ነው። አጠቃላይ የተሻለ ምርት እናመርትበታለን ሙከራም እናካሄድበታለን ብለን ካሰብ ቦታ ነው ማለት ነው። ስለዚህ እነዚህ አርሶ አደሮችም ዛሬ በቲዮሪ ከምናስተምረው ይልቅ በተግባር ማየቱ በጣም የተሻለ ነው የሚሆነው። ስለዚህ እዚህ ላይ አምጠን ያሳየናቸው አርሶ አደሮች ለቀጣይ አምስት የልማት ቡድን አለን፣ አንድ ለአምስት አለን። ከዛ ውስጥ ላይ የመጡ ስለሆነ አንድ ለአምስቱን ራሳቸው ያስተምራሉ ማለት ነው። ከኛ ባሻገር በራሳቸው ቋንቋ በሚገባቸው የልማት ቡድኑ ላይ በተመሳሳይ ማለት ነው። ስለዚህ የኤክስቴንሽን ስርጸቱ በነገራችን በዚህ ሰንሰለት ነው የሚመጣው እና በዛ መንገድ እናሳልጣለን ብለን እናስባለን። አርሶ አደሮችም ያዩት ሂደው ለመተግበር ከፍተኛ የሆነ ተነሳሽነት ይዘው ነው የሄዱ። እኛም ይህንን ተግባር ወስደን ተገብረዋለን ብለን እናስባለን። በብሔረሰብ አስተዳደሩ ትልቅ ትርጉም ያለውና የበለጠ ለመስራት የጋራ መግባባት እየተደረገበትም ነበር። ከዚህ ፕሮግራም ጋር ተቀናጅተን ይህንን ተግባር አሁን ላይ ከዚህ በፊት ዝም ብለው አይድል ወይም ደግሞ የማይታረሱ የነበሩ ቦታዎች ነበሩን። ይህንን ወደ አትክልት አስገብተነዋል። አሁን ላይ ደግሞ ወደ ላይ ወይም ደግሞ አልጋ ሰርተን ከዛው ላይ የምናለማበትን መንገድ ከሴፍትኔትና አመራሩ ጋር ተግባብተን የተለያየን የዛሬ 4 ወር አካባቢ ዝንጅባራ ዩኒቨርሲቲ የጎደሉትንም ሞልተናቸው ዜን ደግሞ የሞሉትን ደግሞ በዛው አስኪደናቸው የተሻለ ስራ ሰርተን እንጅባራ ዩኒቨርሲቲንም ለማስጎብኘት ዛሬ ቃል ተግባብተን የተለያየ ነው ማለት ነው። አንዴ ነው። ሁለተኛው በደን ሀብት ልማት ላይ በጣም እየሰራ ያለው ስራ በጣም ጥሩ ነው። ምንድን ነው አሁን አርሶ አደሩ ላይ ያሉ ማሳ ውስጥ ላይ የምናገኛቸው የደን ችግኞች አብዛኛዎቹ የውጭ ሀገር የመጡ ናቸው። እነዚህ ደግሞ ከሆነ ጊዜ ላይ ከጠፉ በኋላ አስቸጋሪ ናቸው። ከእኛ ሀገር በቀል የሆኑ የዛፍ አይነቶች እየጠፉ ስለሆነ ከዚህ ችግኞችን እያለማ ወደ አርሶ አደሩ ለማውጣት ውጤታማ እንደነበርም ማረጋገጥ ተችሏል። የተገኘው ግብዓት እንደሚያመላክተው ከዚህ በተሻለ መስራት እንደምንችል እኛም ያው እያየን ነው ማለት ነው። የተሰጡት ግብዓቶች ከዚህ በዚህ መልኩ ከሚሰራ በዚህ መልኩ ቢሰሩ የሚል እንደ ተቋም ያው አንዳንዶች ወጪ ቆጣቢ አይደሉም አሰራሮቻችን። ስለዚህ ከዚህ አንጻር የተሰጡ ግብዓቶች አሉ፣ እነሱን ቀምረን ይዘናል። በቀጣይ በተሻለ መልኩ ወጪ ቆጣቢ በሆነ መልኩ ለመስራት የሚያስችሉ ግብዓቶች የተገኙበት ነው። የእነዚህ ሶስቱም ፕሮጀክቶች አንዱ ዓላማ አካል የሆኑት ደግሞ የዩኒቨርሲቲ ተማሪዎች ሲሆኑ በተግባር የተደገፈ ትምህርት ከመቅሰም አንጻር ትልቅ ድርሻ አለው። ከቲዮሪ ይልቅ ፕራክቲካል ያገኘነው ጥቅም በጣም ሰፊ ነው። ምክንያቱም በቲዮሪ ሁሉን ነገር ስንማርም ምን ስንልም እንረሳለን። በተግባር እየሰራውን ግን ፕራክቲካሉ አንረሳም። ብዙ ጊዜም በቲዮሪ የተማርነውን በተግባር ማየት ብዙ ጥቅም አለው። ይሄ አሁን እንደሚታየው ይሄን ስናየው
አብዛኛውን በከተማ ዙሪያ ያሉት ሰዎች የመሬት በት ስላለው ይሄ የመሬት ችግር ስላለው መሬቱን በሰፊ ይሄንን ለመስራት እንችላለን። ከአንድ ግራውንድ አሁን አራት ወይም ሶስት ዚጋ ስቴፖችን ሰርተናል። እንደዚህ እየሰራ ነው። ይሄም ያየነው በቲዮሪ ስለተማርነው ከቲዮሪ ይልቅ ደግሞ በተግባር ይሄንን እንትን እናገኛለን ማለት የተሻለ እውቀት እናገኛለን። እኛ ተመራቂ ተማሪዎች ስለሆነ ይሄንን ሪሰርችን ከነሱ አይተን የሰራ ነው። አሁን ድንች አለን እዚህ ጋር የኛ የሰራ ነው። በተግባር በቲዮሪ ክላስ ውስጥ እየሰራ ነው። አሁን በተግባር ኖርማሊ መሬት ላይ አስፍረናል ማለት ነው። ውድ የጥበበ ዛጉዌ ዝግጅት መሰናዶ ተከታታዮቻችን እንዴት አያችሁት? ዝግጅታችንን እንደወደዳችሁትና በየቤታችሁ ይህን ተሞክሮ ለመስራት ልምድ እንደወሰዳችሁበት ተስፋ አድርጋለሁ። ጤናማ የአመጋገብ ስርዓትን በቤታችን ውስጥ ለማስፈን እንደነዚህ አይነት በቀላል በወዳደቁ እቃዎች እና በትንሽ ቦታ ወደ ጎን ሳይሆን ወደ ላይ ቦታን በማይሻማ መልኩ በማልማት በየቤታችን ውስጥ ጤናማ የአመጋገብ ስርዓትን ማስፈን እንደምትችሉ ከዝግጅቱም እንደተረዳችሁ ተስፋ አድርጋለሁ። በነገራችን ላይ በቀላሉ በእነዚህ ቤታችን ውስጥ የወዳደቁ የውሃ ፕላስቲኮች፣ ሃይላንዶች እንዲሁም የዘይት ጀሪካኖች በቀላሉ እንደሚገኙ ምንም ጥርጥር የለውም። እነዚህን ወደ ቆሻሻ ከመጣል ይልቅ በእንደዚህ አይነት መልኩ በማልማት ጤናማ የአመጋገብ ስርዓትን በቤታችን ውስጥ መተግበር እንደምችሉ ተስፋ አድርጋለሁ። እንደ ሀገር ከአምስት ዓመት በታች ባሉ እድሜ ላይ ባሉ ህጻናት በተጠና ጥናት የሚያመለክተው እንደ ሀገር 38% የመቀንጨር ሁኔታ ይታይባቸዋል። እንደ ክልላችን ደግሞ አስቡት፣ እንደዚህ አይነት በምርት የሚታወቀው ክልላችን ሳይቀር 46% ከአምስት ዓመት በታች ያሉ ህጻናት መቀንጨር ይታይባቸዋል። ይህንን ደግሞ በእንደዚህ አይነት ሁኔታዎችን በመፈጸም ብቻ መቀንጨር ማስቀረት ይቻላል። ለማንኛውም የዛሬው የጥበበ ዛጉዌ ዝግጅታችን ሶስቱ ፕሮጀክቶች ላይ ትኩረት አድርጎ እንጅባራ ዩኒቨርሲቲ ለአካባቢው ማህበረሰብ የማላመድ ስራን ለመስራት የሽቅብ ግብርናን፣ የጓሮ አትክልቶችን በቀላሉ የማምረት ስራንና ሀባብን የማላመድ የጉብኝትና የውይይት መርሃ ግብርን በሚመለከት የዛሬው የጥበበ ዛጉዌያችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እጅግ በጣም ነው የምናመሰግነው። ሳምንት ደግሞ በሌላ አስተማሪ የጥበበ ዛጉዌ መሰናዶ እስከምንገናኝ ድረስ የሰላም ሰው ይበለን።